የዚህ ፕሮግራም የክብር ስፖንሰሮች ፎረስት ውሃ፣ ተክለ ሃይማኖት ጠቅላላ ሆስፒታል፣ አይዛክ ፔጅማን ቅንጡ የሆኑ የአሜሪካ ዲዛይን ሰዓቶችና ጌጣጌጦች፣ ሶሊና ሆም ሾፒንግ ሴንተር ናቸው። መልካም በዓል። አሰላሙ አለይኩም፣ እንዴት ናችሁ? በቅድሚያ ኢድ ሙባረክ እያለን አይዛክ ፔጅመን ለመላው እስልምና እምነት ተከታዮች በሙሉ እንኳን ለ1442ኛው የኢድ አልፍጥር በዓል በሰላም አደረሳችሁ ይላል። ይህንንም በዓል ምክንያት በማድረግ የተለያዩ ውበትን የሚያላብሱ ሰዓቶችና ጌጣጌጦች ከታላቅ የ20% ቅናሽ ጋር ይዞላችሁ ቀርቧል። ጉድ ሾላ ሴንቸሪ ሞል ግራውንድ ፍሎር በሚገኘው መደብራችን በመምጣት የወደዱትን ለእርስዎ ለወዳጅ ዘመዶ መርጠው መግዛት ይችላሉ። በውጭ ሀገር ለሚገኙ ደንበኞቻችን ደግሞ ዌብሳይታችን ላይ www.isaacpageman.com ላይ ያገኙናል። ይህ እድል እንዳያመልጠው እያልን መልካም የኢድ አልፍጥር በዓል እንመኝላቸዋለን። በድጋሜ ኢድ ሙባረክ። በዓልን በጥሩ ሁኔታ አብራችሁን እያሳለፋችሁ እንደሆነ ተስፋ እናደርጋለን። እስቲ አንድ ሰው እናስተዋውቃችሁ። ትውልዱ ባህር ማዶ ነው፣ ደሙ ግን ኢትዮጵያዊ። ከልጅነቱ ጀምሮ ሀገሩን ወዶና ለሀገሬ አንድ ቀን እጠቅማለሁ ብሎ በማሰብ ነበር ያደገው። በተለይ በቅርቡ በአባይ ግድብ ዙሪያ የግብጾችን የፕሮፓጋንዳ ሴራ ቋንቋቸውን በመጠቀም ሲያጋልጥና ለኢትዮጵያ ዘብ በመቆም አርበኝነቱን ማስመስከር የቻለ ወጣት ሆኗል መሐመድ አልአሩሲ። በዓልን አብረን አክብረናል፣ ተጋበዙልን። እንኳን ለ1442ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ኢብሮ ፕሮሞሽን እና ኢቨንትስ ይህንን ልዩ የበዓል ፕሮግራም እያቀረበላችሁ ይገኛል። አሁን ደግሞ በዓልን ከተወዳጁ መሐመድ አልአሩሲ ጋር ለማክበር ተገኝተናል። ኢድ ሙባረክ። አለይና ወአለይክ። ተከለም ቢላ አምሃኒ ማሻአላ። ሹክራ ለክ እንተ ማሻአላ ተከለምት ቢልአረብ ያኹነ እስሐቅ ሹይ ሹይ ሹክራን። በመጀመሪያ በዚህ ፕሮግራም ላይ እንድገኝ ስለጋበዛችሁኝ በጣም አመሰግናለሁ። ሁላችሁንም እንኳን ለኢድ በዓል ደረሳችሁ ማለት ወዳለሁ። كل الشعب الاثيوبي اللي تابعنا እንኳን ደህና መጣችሁ። اشكركم على هذه المتابعه وعلى هذا الاهتمام وشكرا على الاستضافه. شكرا. رمضان እንዴት አለፈ? ጾም ኢትዮጵያ ውስጥና ከኢትዮጵያ ውጭ እንዴት ነበር? رمضان الحمد لله رب العالمين اجواءه رائعه. رمضان በሀገር ውስጥና ከሀገር ውጭ የራሱ የሆነ ጣዕም አለው። በተለይ በኢትዮጵያ በጣም የሚያስደስቱ ነገሮች በባላት ጊዜ ተመለከታለህ። በጣም ደስ የሚሉ ቤተሰባዊ ትስስርን የሚያጠናክር ማህበረሰባዊ ትስስርን የሚያጠናክሩ ሆኖ ታገኛቸዋለህ። በጣም ጠንካራ የሆኑ ሴቶች ስለሆኑ እነዚህን ሴቶች ጠብቆ በማቆየት ለሚቀጥለው ትውልድ ማሻገር ከኛ የሚጠበቅ ነው። ረመዳን በጣም ጥሩ የሆኑ ስሜትን ይፈጥራል። ከቤተሰቦች ጋር በመሆን ስታሳልፈው የራሱ የሆነ ጣዕም አለው። ረመዳን በጉጉት ከመጠብቃቸው ክስተቶች አንዱ ነው። በዓለማችን ላይ የተከሰተውን ይህንን የኮቪድ-19 በሽታን አላህ እንዲያነሳልን በዚህ አጋጣሚ ለምንዋለው። በበሽታውም የተያዙ ሰዎች አላህ ምህረትን እንዲለግሳቸው በዚህ አጋጣሚ መጠየቅ ወዳለሁ። ونسأل الله عز وجل ان يرفعه ويرفع هذا البلاء عن كل مبتلى ونتمنى لبلادنا الخير والامان والسلام والاستقرار. ما شاء الله. محمد تدار مسرتال هل تزوجت؟ ما شاء الله. انت من اخبرك بهذا السؤال؟ والله لسه ما زلنا الى الان يعني بمجرد من ديت هند ياك لطيقين شالك እስካሁን ድረስ የሰውነት ክፋይ የሆነችን እህት አላገኘሁም። ይህም ከትዳር ለመሸሽ አይደለም። ያው ትዳር በፈጣሪ የምታገኘው በረከት አይደለም። አላህ ካለ አገባለሁ። እናንተም በዚህ አጋጣሚ ለፈጣሪ ጸሎት አድርሱልኝ። አላህ እኔንም አንተንም ትዳር ይስጠን። يعني اتشرف بالزواج منها
وإن شاء الله ربنا يرزقنا وإياك كمان ويرزقنا الله أيضا أنا وأنت إن شاء الله. إن شاء الله. أنا تزوج. وأنا تزوج. وأبو نايدر. أوكي ما في مشكلة الله يحفظلك إياهم ما شاء الله. أشي محمد أباي لإثيوبيا من على وقار له. طبعا هناك في بعض الدول الإقليمية يقولون أن النيل هبة الدولة الفلانية، وهذا الأمر يعني عجيب بالنسبة لي. طبعا هو أباي لإثيوبيا ولا أنت ناوي تكم لياس جيني ميشيل حابتنا بتك علان يوجن عندان بكتنا يمي جينيو حقرات أباي يفتاري ستوتانو إلى اللو أو ይህንንም ለግላቸው ብቻ አድርገው ነው የሚወስዱት። የተፈጠረው ሀብትን የሚጠቀሙ ሁሉ በተፈጠሮ የተሰጠ ሀብት ነው። ይሄ ችግር የለበትም። ችግሩ የሚከሰተው የአባይን ወንዝ ለብቻችን እንጠቀም ኢትዮጵያ ሀገራችን ደግሞ የበይ ተመልካች ትሆን ሲሉ ነው። በምንም አይነት ተቀባይነት የለውም። ሸሪያን التنميه الاثيوبيه وهو حق من حقوق الاثيوبيين ويجب على الاثيوبيين አባይ ለኛ ኢትዮጵያውያን የህይወታችን ዋስትና የእድገታችን መሰረት መሆኑን እንገልጻለን። አባይ የኢትዮጵያ ሀገራችን ሀብት መልማት ደግሞ መብታችን ነው። አባይ የህይወታችን ዋስትና መሆኑን አሁን ያለነው ብቻ ሳይሆን የሚከተለውን ትውልድ በዚህ ትልቅ ሐሳብ ይሄንን ትልቅ ሐሳብ በማስጨበጥ ማስገንዘብ ያስፈልጋል። አባይ በተፈጥሮ የሰጠን ትልቅ ሀብት ነው። አባይ ለሀገራችን ህልውና ወሳኝ ነው። اننا ملوك النيل اننا هنا يعني اهل النيل لا يعني ذلك بان النيل هو حصريا لنا دون غيرنا لكن هو حق من حقوقنا አባይ ከፈጣሪ የተሰጠን ትልቅ ሀብት ነው ስንል ወይም እኛ የአባይ ባለቤት ነን ስንል ለብቻችን ይህን የተፈጠረ ሀብት እንጠቀማለን ማለት አይደለም። በእርግጠኝነት መናገር የምፈልገው ይህንን ሀብት ለእድገት መጠቀም መብታችን መሆኑን ማሳወቅ በጣም ተገቢ ነው። አሁንም እያልን ያለነው የአባይን ወንዝ የጋራ ተጠቃሚነትን በሚያረጋግጥ መልኩ የማንንም መብት ሳንነካ ማንንም ሳንጎዳ መጠቀም አለብን የሚል መርህ ነው ከመጀመሪያውም ጀምሮ سنከተለው የነበረው። يعني ان نرسخ فكره ان النيل حق من حقوق اثيوبيا والاثيوبيين ويجب ان يعملوا عليها يعني ان يعملوا على استرداد حقوقهم بما لا يتعارض مع حقوق الاخرين وبما لا يضر الاخرين. ከዚሁ ጋር አያይዤ መጠየቅ መፈልገው በአባይ ጉዳይ ላይ በጣም ብዙ ጊዜ ስትሰራ ነበር በተለያዩ ሚዲያዎች ላይ ያጋጠመህ የነበረው ትልቁ ፈተና ምን ነበር? ቻሌንጅ والله يا اذي يصعب يعني لكل قصه نجاح ان تخلو من التحديات والعوائق والميزان كيف تتغلب على هذه التحديات والعوائق عندما توقعوا بمالنياوم يلوط غودانا لا يستغواز منغدوچ كله الغا بالغا يهونو لهم بتام አስቸጋሪ ነው በተለይ እንደዚህ ቀጠናዊ ብሎም ዓለም አቀፋዊ ጉዳዮች ላይ ስትከራከር ብዙ ነገሮች ሊያጋጥሙ ይችላሉ። ዋንኛነት ማተከር የሚገባል እነዚህን መሰናክሎች ችግሮች እንዴት ማለፍ እንደሚቻል ነው። በጣም ካጋጠሙኝ ችግሮች በመጀመሪያ ጊዜ የመረጃ እጥረት ነበረብኝ። በሂደት እነዚህን ችግሮች መፍቴ በማበጀት መረጃን መሰረት ያደረገ ውይይት በማድረግ ውጤታማ የሆኑ ግዚያቶችን አሳልፊያለሁ። اكثر الاراء اللي تكلمنا عنها كلها يعني كانت ربما يعني نرجو انها جانبت انها يعني براسي لا ياغاطمن شجروچن بليلا غزي يملسالو باتقالاي كاغاطمون شجروچ اندو يقنجت شجر نو بتلي بقطناو بزيح گودال لا يمنكراكرو كعرب هاجرات بقنجت تنكارا هونو بمسرات ሚታወቁ ናቸው። ሆኖም ግን በእርግጠኝነት መናገር የምንችለው የሀገራችንን ድምጽ በሚገባ መልኩ ከፍ አድርገን ማሰማት መቻላችን ነው። ሁሌም ቢሆን እውነት ያሸንፋል። እውነት ሁሌም ብርሃን ነው። እውነትን ይዘን ስለተነሳን ሁሌም በመንሳተፍባቸው ዓለም አቀፍ መድረኮች ላይ አሸናፊዎች ነን። رغم ذلك الا انك يعني ترجو ان تكون وفقت في طرح اجاباتك ومشاركاتك بحيث انك شرفت بلادك
واستطعت أن تتجنب بعض القضايا والتحديات أو تتجاوزها، وترجو أن تتجاوزها في المستقبل أيضا. የተከታተላችሁ የምትገኙት ኢብሮ ፕሮሞሽንና ኢቨንት ያዘጋጀውን 1442ኛውን የዒድ አልፈጥር በዓል ነው። በዓል እንደመሆኑ እንግዲህ የበላን የጠጣን እንጫወታለን። ፍልፍታችን የቀረበው ከዛ ጋር አያይዤ ከአህመድ አሩሲ ጓደኞች ወዳጆች ጋር ደግሞ አንዳንድ ጥያቄዎችን እናነሳለን። መጀመሪያ እንኳን አደረሳችሁ። እንኳን አደረሳችሁ። እስቲ እንዴት ነው መሐመድ አሩሲን የምትገልጹት? እንዴት ነው ምን ያህል ነው ለሥራ ያለው ትጋት ወይም ደግሞ በዚህ ጉዳይ ላይ ያለው ቅርብ ሰዎች እናንተ እስከ እንደመሆናችሁ መጠን ምን ያህል ትጋት ነው የሚያሳየው ለሥራው? والله بسم الله الرحمن الرحيم محمد العروسي سو ايه النجر كجمره بهالنا ከዛ ፊት የነበረው ነገር ስናይ በጣም ትልቅ ልዩነት አለ። ከዛ ፊት ለኢትዮጵያ የሚናገር ማንም አካል አልነበረም። ጨርሶ ውሸት ነበር የሚወራው በአረብ ሚዲያዎች። እንደተናጋሪ ነው ነገር እንደ አረብኛ ተናጋሪ በጣም ያሳዝን ነገር ተሰማ ነበር። አገር እየተሰደበች ስሟ እየጠፋ ያልሆነ ነገር እየተባለ ማንም ይናገርልህ መናገር ትፈልጋለህ እንዴት ገባ? ያ ስሜት እያለ ነው መሐመድ አልአሩሲ አላህ ያመጣልን ማለት ነው። በጣም ነው እኔ እንደኔ በጣም ትልቅ ደስታ ነው የተሰማኝ። ምክንያቱም እኔ ማስተላለፍ የምፈልገውን ለሀገሬ የሚከላከል ተቆርቋሪ ሰው በጣም ከማንም በላይ የሚቆረቆርላት ሰው ስታገኝ ደስ ይልሃል። ምላሽ የሚሰጥ ማለት ነው። የሚሰጠውም ደግሞ በደካማ ሁኔታ አይደለም፣ በጣም በጣም በፕሮፌሽናል ሁኔታ የሚናገረው አረብኛ በጣም ትልቅ ጥራት ያለው ከአረቦች እንኳን የሚበልጥ አረቦች ራሱ አረብ የሆኑት ምሁራኖችን የሚያስነቅ ዶክተር መጣ ፕሮፌሰር መጣ ለሁሉም አጥጋቢ መልስ የሚሰጥ ብቻውን ግብጾች ብትል ሱዳኖች ሌሎች ሀገሮች በመቶ 200 የሚቆጠር ሰዎች ጋር ነው የሚፎካ የሚሆኑ ሰው ብቻውን ሆኖ የሚናገረው ማለት ነው። ሁሉም የራሳቸው ፕሮፌሽን አላቸው ማስተሬት ዶክተሬት ያዙ ሁላ እነሱ ሁላ ነው አጥጋቢ መልስ እየሰጠ አገራችንን ያስከበረ ዓለምን ጉድ ያስባለው ኢትዮጵያ ማናት የሚባል ደረጃ ነው ያለው። ድሮ ኢትዮጵያን የሚያቀ የለም ኢትዮጵያ ስትል የትናት ነው የሚል ሰዎች አረቦች ከተየካቸው ማለት ነው። አሁን ግን ዓለም ሁላ ከአረብ ማልፎ ለዓለም ድምጻችን የሚያሰማልን ሰው ነው። ሌላው በጣም ትልቅ ስራ ነው የሚሰራው። አንዳንዴ እንኳን ስደውልለት 3 ቀናልተኛውም ይለኛል 4 ቀናልተኛውም ይለኛል። በጣም ከባድ ስራ ነው። ለምን ለሊት ኢንተርቪው ኖሯል። በቀን 10 ኢንተርቪው በሳምንት 20 30 ኢንተርቪው ያንን ሁላ እኔ አንዳንዴ አብረን ስንል መቼ የተዘጋጀህ ነው ለዋለሁ ይገርመኛል። የሚሰጠው መልስ በጣም ከባድ በጣም አጥጋቢ። እዚ ደግሞ ብዙ ስራ ይሰራል በጎን እንዴት ተዘጋጅተ ነው ከአላህ ነው ሐቅን ስትይዝ አላህ ይረዳሃል ይለኛል። እንደሆነ እንጂ ሁሌ ተዘጋጅቼ አይሆንም አለ። ያን ሁላ ኢንተርቪው እያደረገ ለሁሉም አጥጋቢ መልስ እየሰጠ በጣም ሁሌ ደግሞ ለሀገራችን ንቁም ሁሌ በቃ የሚለኝ ቺን ሀገር ማገልገል አለብን ቺን ሀገር መጥቀም አለብን ምንም ነገር ሳትጠብቅ ነው የሚለኝ። መጀመሪያ ፈርስት ለሀገር መሆን አለብን ቺን ሀገር እንዴት እንድትቀማት ዓለም ጋር እንዴት እኩል እናርከት ሚዲያችን እንዴት እናሳድግ ይያለ ሁሌ ሐሳቡ አገሬ ሀገሬ ነው። ኢትዮጵያነትን የሚገልጽ ሰው ነው። የማን ብሔር ነው ብትለኝ አሁን እኔ እረሳዋለሁ ብዙ ጊዜ። ምክንያቱም ኢትዮጵያነትን ነው የምታየው እሱ ላይ ኢትዮጵያዊነትን የሀገር ፍቅርን ሁሉንም ኢትዮጵያውያንን ይወዳል ለሁሉም ኢትዮጵያውያን የሚያስብ ትልቅ ልጅ ነው። አላህ ይሰጠን አላህ ይጠብቅልን ነው ማለት እሺ እንታ እሺ እንኳን አደረሳችሁ ለዒድ አልፈጥር። محمد العروسي اني ماكو ككركر سجن بفيت نبر انه يعني راسه
ስለ ኢትዮጵያ ሲወራ ምናምን ሲያይ ስሜታዊ ሆኖ ነበር እንትን የሚለው እና ክርክርም ሲጀምር ያኔም ምንም ፊድባክ አልጠበቀም ማንንም እንትን ከራሱ ነው ተንሳስቶ እንትን ሲከራከር ነበረው። ይሄ ሁሉ ሲያሳየን እኛ መስል አስተምሮናል። ከውስጥ ክልብ አንድ ሰው የሆነ ነገር ሲሰራ ፈጣሪም ጨምሮ ይሰጣል ቢሊም ማለት ነው። እና አልሐምዱሊላህ ያው እንዳለው እንደሚፈህድ ለብዙዎቹ በር ከፍቷል። በአረበኛም ራሱ እሱ ከጀመረ በኋላ ነው በደንብ ያየ ነው ለብዙዎቹ ቻንስ የከፈተው ማለት ነው። በአረበኛ ተናጋሪ ውጭም ተወልዶ ያደገው ራሱ ለክንደኛ እና ብቻ እናንተም ያገዛችሁት አብራኛ በመንችለው ያገዝነው ነው። እና አላህ ይጠብቀው እና ብዙ እንጠብቀዋለን። እናመሰግናለን። ያው በዓልን አብረን ያሳለፍን ያለ ነው የተጫወትን አጠገባችን ያለውንም እየበላን ወደ ቀጣዩ ጥያቄያችን እናልፋለን። ቤታችንን የምንወደው በመክንያት ነው ልክ እንዳለም ነው ስለሆነ እኔና ቤተሰቤ በሐሳባችን የሳልነው ቤትን ሆን እየኖርንበት ነው። እርሶ ስለ ቤቶ ብቻ አይጨነቁ። የቤቶን ቃዎች በሐሳቦ ልክ እንሰጦታለን። ቤቶን እጅግ እንዲወዱት እናደርጋለን። መልካም በዓል። ሶሊና ሆም ሾፒንግ ሴንተር። የተወደዳችሁ ተመልካቾቻችን ጥሩ ቆይታ ያደረግን እንገኛለን። ኢድ ነው ኢድን ያከበርን ያለ ነው። እንደዚሁም ከመሐመድ አሩሲ ጋር በጣም ቆንጆ ቆይታ ያደረግን እንደሆነ እናምናለን። እናንተም በየቤቶቻችሁ ሆናችሁ ይሄንን ፕሮግራም በጥሩ ስሜት ሆናችሁ የተከታተላችሁት እንደሆነ ተስፋ እናደርጋለን። መሐመድ ከጎረቤት ሀገራት ይሄን ስራ በመተሰራው ከዛቻ ወይም ማስፈራሪያ ደርሶ ያውቃል? هو في الحقيقه لابد اذا كنت تحاجج الآخرين بالحقائق التي تقتنع بها وتكون هذه الحقائق በማንኛውም ጊዜ ወነትን መሰረት አድርገህ በመትከራከርበት ጊዜ የተለያዩ ቀሳዎች ማስፈራሪያዎች ሊያጋጥሙ ይችላሉ። አንዳንድ ሰዎች ከስሜት በመነሳት ሊያስፈራሩ ይሞክራሉ። እኔ አላህን እንጂ ማንንም አልፈራም። የሚያስፈራሩ ይዘውት የተነሱት ጉዳይ ስህተት ስለሆነ ነው። በማስረጃ መከራከር ስለማይችሉ ነው። አንዳንድ የህዝብ ፊርማ በማሰባሰብ በፍርድ ቤቶች እኔ ለመክሰስ ይሞክራሉ። አሁን ባለው ሁኔታ ደግሞ የህዳሴው ግድብ ወደ ወሳኝ ምዕራፍ ስለተሸጋገረ የደህንነት ጉዳይ በጣም ያሰጋኛል። የሚመለከተው አካል ይህንን ጉዳይ ከግምት ውስጥ እንዲያስገባልኝም በዚህ አጋጣሚ ለመግለጽ ወዳለሁ። የመፈራው ውሸትን ይዞ መከራከር ነው። ያዝነው ኡነት ነው። እስከመጨረሻው ይሄንን ኡነት ይዤ እጓዛለሁ። فلو كنا نخاف شيئا لخفنا من غير الحق لخفنا من الباطل اما نحن نرجو ان نكون على حق ምንም አይነት ማስፈራሪያ ቢደርስብኝም ያስኩትን ኡነት ፍትህ ጫፍ ለማድረስ የሚጠበቅብኝ ለማድረግ አሁንም ወደፊትም ዝግጁ ነኝ። እነሱን የመጉዳት ሐሳብ የለንም። ጊዜው ደሞ ኡነቱን ይገልጻል። موقف صائب واننا لا نريد بهم اضرارا ولا نريد بهم اي اذى هذا الامر باختصار واعتقد بان الايام يعني ربما ستثبت لنا وستثبت لهم ايضا بان اثيوبيا ماضيه في الطريق الصحيح من خلال موقفها في سد النهضه وما قامت باتخاذها من قرارات ان شاء الله الله يحفظكم አያይዤ መጠየቅ ፈልገው ኢትዮጵያ አንተ ካበረከትክላት አንጻር
ላንተ የሚገባን ክብር ከፍለሃለች ወይ ሚሊዮን ጥያቄ ነው والله اعتقد ان هذا السؤال يعني يعني ربما يطرح في حال ይህን ጥያቄ በጠይቅ ደስ የሚለኝ መጀመሪያ የኔ ፍላጎት ቢኖርበት ነበር በመጀመሪያ የጠየከኝ ጥያቄ ላይ እኔ ያለኝ ሐሳብ በዚህ ተቃራኒ ነው እኔ እንደ አንድ ዜጋ የሚጠበቅብኝን አድርጌያለሁ ማለት አልችልም ይህ ማንኛውም ዜጋ ለሀገሩ የሚጠበቅበትን መከፈል ያለበትን መስዋዕትነት ነው እየከፈልኩ ያለሁት ይህ ደግሞ የተፈጠረው ግዴታ ነው ማንኛውም ዜጋ ለሀገሩ ዲፕሎማሲ ነው ዜጎች እንደዚህ ቀና በሆነ መንገድ ስሜታቸውን ሲገልጹልኝ ትልቅ የሞራል ስንቅ ነው የሚሆነኝ ይህንን ስሜት የሚገልጽ ቃላት የለኝም በጣም ነው ይኮራሁባችሁ ሀገራችን በአጋጣሚ አልተገነባችም ብዙ መስዋዕትነት ተከፍሎባታል ሁላችንም በህብረት በመቆም ለሀገራችን የሚጠበቅብን መስዋዕትነት መክፈል አለብን ይህንን ስሜት ከእናንተ ነው የወረስኩት ብዙ ነገር ተመረያለሁ ሁላችሁንም አመሰግናለሁ በተለይ የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደዚሁም የኢፌድሪ ፕሬዝዳንት ወይዘሮ ሳህለወርቅ እንደዚሁም ደግሞ የሀገራችን ታላላቅ ባለ ስልጣናትን ለማመስገን ወዳለሁ ሀገራችን ከኛ ብዙ ነገር ተጠብቃለች ለሚቀጥለው ትውልድ ጠንካራና ለዋላዊነቷ የተጠበቀች ሀገርን ማስረከብ ይኖርብናል ከሁላችንም ብዙ ነገር ይተበቃል واصبحت على قلب رجل واحد تحافظ وتحترم دستورها وتحافظ على قوانينها وتحافظ على حقوقها وحقوق اجيالها القادمه بالوحده نجتمع باذن الله ونكون هذا الوطن الذي يتطلع له الاثيوبيون جميعا هذا الوطن الذي يعني به الخيرات الكثيره به هذا الشعب العظيم به كل هذه الموارد به يعني باختصار به كل ما يسر الناظرين بإذن الله ويبهج القلوب فحري بنا أن نكون خير سفراء لهذا الوطن إن شاء الله بوقتاوي هاجراتشن قداي وش أكالات الجلين وربتي شلا؟ طبعا الحكومة تحدثت عن هذا الأمر ولديها هي أدلتها ولديها معطياتها ولكن من يراقب الكثير من الأخبار ويتابعها بزيه قداي لي يا هاجراتشن መንግስት የራሱን መልስ ሰጥቶበታል ይህን በተመለከተ በጉዳዩ ላይ የሚመለከተው አካልም መረጃን መሰረት ባደረገ መልኩ ምላሽ ሰጥቶበታል እንደ አንድ ታዛቢ ከጠየቀኝ አብዛኛው በዚህ ጉዳይ ላይ የሚዘግቡ የውጭ ሚዲያዎች በሚያስተላልፏቸው ዘገባዎች ተንተርሰን በሀገራችን ላይ ለተፈጠሩና እንዲሁም ለሚፈጠሩ ችግሮች ከፍተኛውን ድርሻ ይወስዳሉ በተለይም ችግሮችን ከማባባስ ከመያዊ ስነ ምግባር ውጪ በሆነ መልኩ ግጭቶችን ሲያባብሱ ይገኛሉ። እኛ ግን እነሱ የሚሄዱበትን መንገድ አንከተልም። ስህተትን በስህተት አናርምምና በአብዛኛው በሚዘግቡት የተሳሳተ ዘገባ ላይ በመንተራስ በሀገራችን ላይ የተፈጠሩ ችግሮች የነሱ ድርሻ የጎላ ሚና እንዳለው በግልጽ ያመለክታል። ይህንን ጉዳይ ከላይ ለመግለጽ እንደሞከርኩት መንግስት ማረጋጋትና ውጤቱንም መግለጽ ለሚመለከተው አካል የሚተው ጉዳይ ነው من يريد محاوله زعزعه الاستقرار في بلادنا فلذلك لا استبعد ذلك طبعا نفيه او الاقرار به بهذا الامر مثل ما ذكرت لك يعود الى السلطات العليا في البلاد ህይወት ውድ ናት ዋናው ነገር ደግሞ ጤና በደስታ የተሞላ በሙሉ ጤንነት የታጀበ ህይወት እንዲኖር በትጋት 24 ሰዓት እንሰራለን በፍቅር በክብካቤ ደህንነቱን እንጠብቃለን ይህን የጤና ቤቱን ይተዋወቁ ተክለ ሃይማኖት ጠቅላላ ሆስፒታል ትውልድ ወደ ትውልድ በጤና እንዲሻገር የዘር ሐረግ ሳይበጠስ እንዲቀጥል አለ ተክለ ሃይማኖት ጠቅላላ ሆስፒታል አላማችን ህሙማን እንርዳት ነው ተክለ ሃይማኖት ጠቅላላ ሆስፒታል
ጥያቄያችን ወደ ማገባደድ ላይ ነን። በአባይ ጉዳይ ለግብጽ ለሱዳንና ለኢትዮጵያ ህዝቦች ምን አይነት መልእክት ማስተላለፍ ትፈልጋለ? الرسالة واضحة وقد كررناها أكثر من مرة أن المصالح المشتركة ينبغي أن تتصالح ما استلالف يمفلقو ملكت لهولم هاقر رزبوش قلصنو يقارا تتكا منتن مره مكتل يقبال بواني نانت يهزب الهزب قنن ينتن ما تناكرنو يهم بتقبارنا فتحوي بوهن ملكو يهاقر رجن هزب تتكا منت لي أتنكرو مسرات ወሳይነው እነዚህ ህዝቦች የሚመጡትም ትውልዶችን ተጠቃሚ በሚያደርጉ በተለይ በአፍሪካ ማዕቀፍ ስር መግባባት ይተበቀብናል። እንደ ህዝብ እንደ ሀገር አንድ ላይ ተግባብተን በጉዳዩ ላይ ወቀት ያላቸውን መሆራንን መድረክ በመፍጠር በሀገሪቱ መካከለ ያለውን ልዩነት በእውቀት ላይ መሰረት በማድረግ ማጥበብ ይተበቀባቸዋል። ለሀገራት መሪዎች ማስተላለፍ የምፈልገው መልእክት ህዝቦቻቸውን በጉዳዩ ላይ መረጃ ሲያስጨብጧቸው ኡነትን መሰረት ያደረገ መሆን አለበት። በተሳሳተ ትርክት የህዝቦችን ልዩነት ማስፋት አይጠቅምም አይወጅም። ሀገራችንን ኢትዮጵያ የግብጽና የሱዳን ህዝቦች በዋጥም ልትጨርስ ነው ይላሉ። ትርክታቸውን በባዶ ሜዳ ላይ ይተርካሉ። ለህዝቦቻቸው ያለውን ኡነት በእኛ በኩል በግልጽ ማሳወቅ ይገባል። ይህንን ጉዳይ ለሌላ ፖለቲካ አላማ ማዋል ተገቢ አይደለም። በህዝቦች መካከል የማይፈታ ቅራኔም ይፈጥራል። እኛ ኢትዮጵያውያን ለወንድሞቻችን ለሆኑት ለግብጽና ለሱዳን ህዝቦች ማስተላለፍ የምፈልገው መልእክት ለጥላቻና ላለመረጋጋት ምሳሌ መሆን እንደሌለብን ነው። መንግስታት የህዝባቸውን ስሜትና ፍላጎት በጣም መረዳት ይኖርባቸዋል። የዓለም መንግስታት ይህንን መረዳት ተገቢ ነው ብዬ አምናለሁ። ينبغي ان نتفهم ذلك وهذه رسالتي اليهم واتمنى ان تكون وصلت فعلا ان شاء الله يمجرشو طياقي ميهونو بالن زي ايتوبيانا وچ ياله اندين نبر متاسالفو ليونتو مندنو اندزيهم ليت ياله تسطو اندالهم دمو سمتنال غتم استي سونم نسمو والله هو شعور يراودني في كل موسم وفي كل عيد خاصه اذا كنا بعل بوچي حجر بنوركوبتم غزيم የራሱ የሆነ በጎ ገጽታዎች የራሱ የሆነ መገለጫዎችና የራሱ የሆነ ጣዕም አለው። እንደዚሁም እዚሁ ስትሆን የራሱ የሆነ ገጽታዎች የራሱ የሆነ መገለጫዎችና ጣዕም አለው። ሁሉም ማለት ይቻላል በጣም ጥሩ የሆነ የመንፈስ ድባብ አለው። እዚህ ከቤተሰብ ርቀህ ስትኖር በጣም የምታጣቸው ነገሮች ይኖራሉ። ያም ቢሆን እዚህ የምታገኘው ነገር ከዛ የሚተናነስ አይደለም። ሁሉም ደስ የሚል ስሜት አለው። كفكركلني يهن قطم بانب السيلين هذه الأبيات بسيطة جدا وهي أبيات وطنية أتمنى أن تستمعوا إليها اسم القصيدة هنا أرضي أقول فيها هنا أرضي هنا وطني هنا داري هنا أرضي هنا وطني هنا داري هنا الأمجاد ترسمني لتبرز بعض آثاري فإن صوت أمتنا ونهضتنا وعزتنا فسل إثيوبيا عني لتخبركم بأخباري وقفت مدافعا عنها وقفت مدافعا عنها وأبقى هكذا دوما سأبقى الدهر أحميها بأقلامي وأشعاري وشعبي كله فخر فقل ما شئت عن شخصي فإني اليوم أرومي وإن شئتم فأمهاري وإن شئتم أنا تجري أو الصومال تحضنني وإن شئتم أنا من عفر أحكي ثقافتنا وإن شئتم أنا تجري أو الصومال تحضنني وإن شئتم أنا من عفر أحكي ثقافتنا وإن شئتم فدر دوا ستطربكم بأوتاري ومن هرر أصافح هذه الدنيا بزينتها وألقي من ثرى الديس أشعاري وأخباري وسلامتكم. شكرا.
እንግዲህ የተወደዳችሁ የፕሮግራማችን ተከታታዮች ከመሐመድ አሩሲ ጋር የነበረን ቆይታ የስካውኑን ይመስል ነበር። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ። ለነበረን ቆይታ እጅግ አድርገን እናመሰግናለን። ዒድ ሙባረክ። አመሰግናለሁ። ዒድኩም ሙባረክ والله ዒድ علينا وعليكم كل مره شكرا لك ولكل المشاهدين ولكل الاخوه الاحبه الذين يعني شاركونا في هذه المناسبه السعيده شكرا لكم. شكرا. እንኳን አደረሰ ማለት ምፈልጋቸው ሰዎች ካሉ في الحقيقه رساله التهنئه بهذه الاعياد يعني اقدمها الى اغلى እሺ ማመስገን የምፈልገው በዚህ ምድር ላይ በጣም ውድ ለሆኑት እናትና አባቴ አላህ በሰላምና በጤና እንዲጠብቃቸው እንዲሁም የሁላችን የሁሉም እናትና አባትን እንኳን ለተከበረው ዒድ አደረሳችሁ ማለት ወዳለሁ። በመቀጠል ለወንድሞቼ ለእህቶቼ እንኳን ለተከበረው ዒድ አደረሳችሁ። ዒዱ የመልካምና የሰላም እንዲሆንላችሁ መኛለሁ። እንዲሁም በአጠቃላይ ከጎኔ ሆናችሁ ለደገፋችሁኝ ሁላችሁንም በአላህ ስም ማመስገን ወዳለሁ። ሀገራችን ኢትዮጵያ ካደጉትና ከበለጸጉት ሀገራት ተርታ ተሰልፋ እንደምናያት ተስፋ አለኝ። ዒድ ሙባረክ። ሁላችሁንም አመሰግናለሁ። هذه التحايا وهذه التهنئه ارجو ان تكونوا بخير دائما ارجو ان تكونوا في سعاده أرجو كذلك أن تكون بلادنا الحبيبة بجمالها وبهائها أن تنتهي ويعيدها الله من أحزانها ومآسيها وأن تكون في مصاف الدول كل عام وأنت بخير جميعا إن شاء الله. إن شاء الله. የተወደዳችሁ የፕሮግራማችን ተከታታዮች ከመሐመድ አላሩሲ ጋር የነበረን የበዓል ልዩ ቆይታ በዚሁ ተጠናቋል። ቀሪ ፕሮግራሞቻችን ይቀጥላሉ። አብራችሁን ቆዩ። ዒድ ሙባረክ። ኩሉ ዓም ወአንቱም ቢኸይር።